በጣም በጣም ቅር ይለኛል፣ ያሳዝነኛል፣ ራሱ ያሳዝነኛል። ከእናቱም ከአባቱም ተለይቶ ከሀገሩም ተለይቶ ከሶስቱም ተለይቶ ከሀገሩ ከእናቱ ከአባቱ ተለይቶ እናቱም በመንገድ ሞተውበት እሱም ብቻውን አንድ ብቻ ልክ እንደማውቀው ሁሉ እሱ ግን ከቤተሰቡም ከሀገሩም ከኢትዮጵያም ተለይቶ ከአፍሪቃም ተለይቶ ምንም ሀገር እንደሌለው እንፈልጋለን። እንደ ቤተሰብ እንደ ኢትዮጵያዊም እንደ ቤተሰብም እንፈልጋለን። ምክንያቱም ያ የተወለደበት ሀገር አይደለም። እዛ መቀበሩ ምንም ትርጉም የለው። በፊትም ልክም አልነበረ። Restitution is used as a way to bring reconciliation, to recognize what was wrong in the past, but to go beyond that and to create, forge bridges and links and collaborations. Use this restitution as a way for Britain to rethink its past. It's a reflection and coming to terms with, you know, an imperial past.